سلام تيني ستلل كبران يزيناتيو أدماجو تشاكشن كنان توكوهونو كزيناتيو تكوس مرجوشن يمنكتا تلبسات لهم درسنال الشنجد أدماجو تشاكشن لازد يوتيوب چانال لنجداوي ما ديسكوناتشو سبسكرايب مرق يبيت سباكشنابل يهونو لنجازو تري من لكاتشو فتان مرجوش يدرساتشو زند نوتفكيشنال ملكتوان ون مرقونم ما يزرقو ويدونم لايك بمرق الجمر معنى يوم السباستيت كاللاتشو كومنتارغو نامسقنا لن በቀድሚያም በኦሮሚያ ክልል በምዕራብ ጉጂ ዞን ከቡሊ ሆራ ወጣ ብሎ በሚገኝ ማረማ ታጣቂዎች ጥቃት ሰንዝረው ከእስር ቤት ያስመለጧቸውን 400 በላይ እስረኞችን መልሶ ለመያዝ አሰሳ የተደረገ መሆኑን የአካባቢው አስተዳደር ማሳወቁን ለቢቢሲ ዘግቧል። ጥቃቱን ከአንድ ሳምንት በፊት የተፈጸመ ሲሆን ጥቃት አድራሾቹ በህዝብ ተወካዮች ምክር ቤት በአሸባሪ ቡድን የተፈረጀው ሸኔ ራሱን ኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን መሆኑን የአካባቢው ነዋሪዎች መናገራቸውንም ገልጸዋል። ታጣቂዎቹ በኦሮሚያ ክልል ምዕራብ ጉጂ ዞን በሚገኝ ማረሚያ ቤት ላይ ተኩስ ከፍተው አምስት የፖሊስ አባላትን ከገደሉም በኋላ እስከ 480 የሚደርሱ እስረኞችን አስመለጠው እንደነበርም በዘገባው ላይ ተገልጿል። የቡሊ ሆራ ምክትል ከንቲባ አቶ ግርጃ ኦራጎ ለቢቢሲ የሰጡት ቃል ከማረሚያ ቤት ያመለጡ እስረኞችን መልሶ ለመያዝ የመንግስት ጸጥታ ኃይል አሰሳ ያካሄደ በማሳደር ላይም ነው። ከእስር እንዳያመልጡ የተደረጉት የህግ ታራሚዎቹ በተለያዩ ወንጀሎች ጥፋተኛ ተብለው የቅጣት ጊዜያቸውን ሲያሳልፉም የነበሩ ናቸው። ሁሉም ታራሚዎች ናቸው የወጡት እስከ 485 እስረኞች ይሆናሉ ብለን እንገምታለን። አሁን ላይም በዚያ ማረሚያ ቤት ውስጥ ታስሮ የሚገኝ ትክክለኛ የታራሚ ቁጥር የለንም። ነገር ግን ያመለጡት ከ400 በላይ ይሆናሉ። ካመለጡት መካከለ የሸኒ ቡድን አባላትም ይገኙበታልም ብለዋል። ታጣቂዎቹ ተኩስ ከከፈቱም በኋላ አምስት የማረሚያ ፖሊሶችን የፖሊስ አባላትና የአንድ አካባቢ ነዋሪን ገድለው ሁለት ሰዎችን አቁስለዋል። በሌላው መረጃችን እየተካሄደ ያለው የቤት ማፍረስ ዘመቻ የሀገሪቱና የዜጎችን ወቅታዊ ሁኔታ ግምት ውስጥ ያላስገባ ነው ያሉት ዶክተር እንዳለ ኃይሌ በአዲስ አበባ ዙሪያ ህገወጥ ናቸው የተባሉት ቤቶች በዘመቻ መልክ እየፈረሱ እንደሆነም ይታወቃል። ቃላቸውን ለአዱ ሬዲዮና ቴሌቪዥን የሰጡት የኢትዮጵያ ህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ በአዲስ አበባ ዙሪያና በቡራዩ አካባቢ ቤት እየፈረሰባቸው ነው ያሉት በርካታ ዜጎች ወደ ተቋሙ እየመጡም ነው ብለዋል። ተቋማችን ህገወጥነት ያበረታታም ነው ያሉት ዶክተር እንዳለ አሁን የተካሄደ ያለው የቤት ማፍረስ ዘመቻ ወቅታዊ ሁኔታን ታሳቢ ያደረገም አይደለም ሲሉ ገልጸዋል። ጉዳዩን በህገወጥነት መነጽር ብቻ መመልከት አግባብ አይደለም ያሉት ዋናን በጠባቂው የባል ወቅት እንደመሆኑ መጠን በርካታ ተፈናቃዮች በተለያዩ ክልሎች እንደመኖራቸውና ወቅታዊ የሀገራችን ሁኔታ በዘመቻ መልክ ይህን ለመፈጸም አስቸኳይ አይደለም ሲሉም አስረድተዋል። የመንግስት አስፈጻሚ አካላት የቤት ማፍረስ ዘመቻውን ማካሄዳቸው በፊት ጊዜው አስቸኳይ ነው የሚለውን ማየት ነበረባቸውም ብለዋል። ሰዎች በህገ ወጥ አልያም ህግን ባልተከተለ መንገድ ቤት ከገበሬ የሚገዙበትን ምክንያት የመንግስት አካላት ሊያጤን ይገባል ያሉት ዋና ዳይሬክተሩ የመሬት ፖሊሲን በቂ የቤት አቅርቦትና ተደራሽነት መኖር እንዲሁም የቤት ሽያጭና ስርዓቶች በህግ ማዕቀፍ ውስጥ ያሉ ናቸው ወይ የሚለውን ከግምት በማስገባት ማስተካከያ መውሰድ አለባቸውም ብለዋል። ወደ ሌላው መረጃችን ስናልፍ በሽረና አካባቢው በግዳጅ ላይ ቆዩት የአማራ ልዩያል ሽኝት ተደረገለት። በፌደራል መንግስትና በውሃት አመራሮች መካከል በደቡብ አፍሪካ በኬንያ የተደረገውን የሰላም ስምምነት ተከትሎ በርካታ ተግባራት እየተከናወኑም ይገኛሉ። በዚህም መሰረት በትላንትናው ዕለት በአፍሪካ ህብረት ታዛቢዎች አማካኝነት ህወሓት ለመከላከያ ሰራዊታችን ከመቀሌ 36 ኪሎ ሜትር ርቀት ለሚገኘውን አጉላ ካምፕ የመጀመሪያ ዙር ከባድ መሳሪያ ማስረከቡም ይታወቃል። በትላንትናው ዕለትም የኢትዮጵያ መንግስት ከሽረና አካባቢው የመከላከያ ሰራዊት ተሰልፎ ሀገራዊ ተልእኮን ሲፈጽም የነበረው የአማራ ክልል ልዩ ኃይል በስምምነቱ መሰረት ከተጠናቀቀም እንዲወጣም አድርገዋል። የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና የእዝ አመራሮች በተገኙበት የአማራ ክልል ልዩ ኃይል በትላንትናው ዕለት ሽኝት ተደርጎለታል። የልዩ ኃይሉ አመራሮች እስካሁን የከፈልነውን ዋጋ ለጋራ ሰላማችን ስንል ነውና በመንግስት ትዕዛዝ መሰረት በተደረሰው የሰላም ስምምነት ኃይላችንን ከሽረና አካባቢ ያስወጣን ነው ብለዋል። በሌላው መረጃችን ኢትዮ ቴሌኮም ስለ ሰሜን ኢትዮጵያ ሰራተኞቹ ያወጣው መግለጫ ሲገልጽላችሁ በሰሜን ኢትዮጵያ ጦርነት ሲካሄድ በነበረበት አካባቢ በተለይም ትግራይ እየሰሩ ከነበሩ የኢትዮ ቴሌኮም 700 ሰራተኞቹ መካከል 200 ያህሉ ወደ ስራ ገበታቸው ለመመለስ አለመመልከታቸውን ተገለጸ። ኢትዮ ቴሌኮም ስራ ከማስጀመር እስካሁን ያመለከቱት 500 ሰራተኞች ብቻ ናቸውም ብለዋል። ኢትዮ ቴሌኮም ሐሙስ ጥር 4 ቀን 2015 ዓ.ም ምረት በሰጠው መግለጫ በ2015 በጀት ዓመት የመጀመሪያው 6 ወራት 8.1 ቢሊዮን ብር የተጣራ ትርፍ ማግኘቱንም አሳውቋል። የአዲስ አበባ ወኪላችን ሃና ደምሴ ዝርዝር ዘገባም ልካልናለች።
የኢትዮ ቴሌኮም በሰሜኑ የሀገሪቱ ክፍል ተቋርጦ የነበረውን የደንበኞች አገልግሎት መልሶ ማስጀመር በተቻለባቸው አካባቢዎች በተለይም በትግራይ ክልል ጦር ከመጀመሩን በፊት ከነበሩት 700 ሰራተኞች መካከል ወደ ስራ ገበታቸው ለመመለስ እስካሁን 500 ኃይል ሰራተኞች ብቻ ሪፖርት ማድረጋቸውን የኢትዮጵያ ቴሌኮም ስራ አስኪያጅ ፍሬህይወት ታምሩም ተናግረዋል። ዋና ስራ አስፈጻሚ ጦርነት ሲካሄድ የነበረባቸው አካባቢዎች ተቋርጦ የነበረውን አገልግሎት በአፋጣኝ ለማስጀመር ቅድሚያ በመስጠት አገልግሎቶቹን መጀመራቸውንም ገልጸዋል። ጦርነት ሲካሄድባቸው በቆዩ አካባቢዎች በነበሩት የቴሌኮም አገልግሎት ሰጪ ተቋማት ላይ የደረሰው ጉዳት ምን ያክል እንደሆነ የዳሰሰ ጥናት የተደረገ መሆኑንም ጥናቱ ሲጠቃለል በአሃዝ እንደሚያሳውቁት ተናግረው በግማሽ የበጀት ዓመት በተለይም በሰሜኑ ኢትዮጵያ እንዲሁም በምዕራብ አገሪቱ ክፍል የሚገኙ አካባቢዎች በግጭት አምሮ በተከሰተ ችግር ወደ 2716 የሞባይል ኔትወርክ ሳይቶች እንዲሁም 145 የመደበኛ ሳይቶች ስራ አቋረጥ መሆኑንም ገልጸዋል። በመጨረሻም የላሊበላ ከተማ ከገና በዓል 109 ሚሊዮን ብር በላይ ገቢ ማግኘቱን ተገለጸ። የላሊበላ ከተማ ዘንድሮ በተከበረው የገና በዓል 109 ሚሊዮን ብር በላይ ገቢ ማግኘቱን ለአዲስ ዘይቤ አስታወቀ። የላሊበላ ከተማ አስተዳደር ምክትል ከንቲባና የባህል ቱሪዝም ጽህፈት ቤት ኃላፊ የሆኑት ዲያቆን አዲስ ደምሴ ለአዲስ ዘይቤ እንደገለጹት በአጠቃላይ በበዓሉ ከ2 ሚሊዮን በላይ ሰዎች የታደሙ ሲሆን 428 የውጭ ሀገር ዜጎችም ወደ ላሊበላ ገብተውም ነበር። ዘንድሮ በተከበረው የገና በዓል ከውጭ ሀገር ጎብኚዎች ብቻ 2,745,124 ብር እንዲሁም ከሀገር ውስጥ ጎብኚዎች በደግሞ 106,348,097 ብር በድምሩ 109 ሚሊዮን ብር ገቢ መገኘቱንም ምክትል ከንቲባው እና የቢሮ ኃላፊው ገልጸዋል። በ2014 ዓ ም ሙሉ ዓመት ከ776 የውጭ ሀገር ቱሪስቶች ወደ ላሊበላ ከተማ የመጡ ቢሆንም ጦርነቱ ምክንያት 14 ሚሊዮን ብር 136,835 ብር ገቢ ለላሊበላ አጥታለችም ብለዋል። እሺ እንግዲህ ክብሯን የዜና ቲዩብ አድማጮቻችን እስካሁን ስለተከታተላችሁን እናመሰግናለን። በሌላ ትኩስ መረጃዎች እስከምንገናኝ ድረስ ሰላም ለእናንተ ይሁን። መልካም ቀን።